ኦንላይን የ2016 ልዩ የክረምት ኮርስ ለእውቀት ፈላጊዎች በሙሉ። የዘንድሮን ክረምት ልጆቹ በኢማን የሚጠነክሩበትና በእውቀትም ከፍ የሚሉበት እንዲሆንላቸው ከፈለጉ ኢብኑ መስዑድ ኢስላሚክ ሴንተር ከነሲሃ ቲቪ ጋር በመቀናጀት አለሁ እያሉ ነው። ይህ የምንነግሮ ልዩ የኦንላይን የዲን ትምህርት ፕሮግራም ለልጆቹ መንፈሳዊ ጉዞ ማማር፣ አእምሯቸውን ይበልጥ ለማብራትና ነፍሳቸውንም ለመንከባከብ በጥንቃቄ የተቀረጹ ናቸውና ብለው ያድምጡ። አንደኛ፣ እድሜያቸው ከስድስት ዓመት እስከ 10 ዓመት ለሆኑ ሕፃናት አቂዳ፣ ፍቄህ፣ ሲራና ተርቢያ። ሁለተኛ፣ እድሜያቸው ከ10 እስከ 14 ዓመት ለሆኑ ታዳጊዎች አቂዳ፣ ፍቄህ፣ ሲራና ተርቢያ። ሶስተኛ፣ እድሜያቸው ከ15 ዓመት በላይ ለሆኑ ወጣቶች ደግሞ የሸሪያ ትምህርቶች አቂዳ፣ ፍቄህ፣ ሲራና ተርቢያ እንዲሁም የዌብሳይት ግንባታ ዌብ ዴቨሎፕመንት ትምህርትን ያገኛሉ። ለመመዝገብ የሚከተለውን አድራሻ ይጠቀሙ። www.course.nasihatv ላይ ሲገቡ አማራጮችን ያገኛሉ። የሚመለከቱትን መርጠው ይመዝገቡ የሚለውንም በተን ሲጫኑ ከዚያ ስሞን፣ ስልክ ቁጥሮን እንዲሁም የተቀመጡትን ፎርሞችን መሙላት ከጨረሱ በኋላ ክፍያውንም ከታች በተዘጋጀው የባንክ ፎርም መክፈል ይችላሉ።